Thank you, Holy Spirit. Thank you, Jesus. Thank you, Holy Spirit. Thank you, Father. Thank you, thank you, thank you. አመሰግናለሁ አባቴ። ክብር ምስጋና ለአንተ ይሁን። ማደሪያ ይባረክ፣ ዙፋን ይባረክ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሎርድ ጂሰስ አመሰግናለሁ። ክብር ሁሉ በሰማይ በምድር ለአንተ ይሁን። ሻሎም፣ ሻሎም፣ ሻሎም። የተወደዳችሁ የአባቴ ብሩካን የጌታ ሰላምና ጸጋ ከመንፈሳችሁ ጋር ይሁን። ሁላችሁንም በክርስቶስ ኢየሱስ ፍቅር ሰላም ልላችሁ ወዳለሁ። ወንድማችሁ ፕሮፌት ጆሲ ነኝ። ከባማ ሆሊ ፋየር ኢንተርናሽናል ቤተ ክርስቲያን እግዚአብሔር አምላክ የተባረከ ይሁን። ኢትዮጵያ አዲስ አበባ ጌታ ኢየሱስ ክብርን ይውሰድ። እጅግ በጣም ናፍቃችሁኛል። ኦልሞስት ከቱ ዊክስ በላይ ከኦንላይን አገልግሎት ራቅ ብዬ ነው ያለሁትኝ። እግዚአብሔር አምላክ የተባረከ ይሁን። ጌታ መልካም አምላክ ነው። ፕሮግራም ላይ ስለነበርኩኝ ያንን ፕሮግራሜን መጨረስ ስለነበረብኝ ወደ እናንተ አልመጣውኝም። ዛሬ ደግሞ እግዚአብሔር ጊዜ ስለሆነ በእግዚአብሔር ጊዜና ሰዓት ወደ እናንተ መጥቻለሁ። ክብሩን የሰማይ አምላክ እግዚአብሔር ይውሰድ። ሚስዩ፣ በጣም ናፍቃችሁኛል። ሁላችሁንም በጌታ ፍቅር ሰላም ልላችሁ ወዳለሁ። የተወደዳችሁ የአባቴ ብሩካን፣ በጣም ብዙ ሰው ኢንቦክስ አድርጋችሁልኛል። እንግዲህ ለእኔ ያላችሁንም ክብር አይቻለሁ፣ ለእኔ ያላችሁንም ፍቅር ተመልክቻለሁ። ጌታ ኢየሱስ በነገር ሁሉ ይባርካችሁ። ዘመናችሁ ሁሉ የተባረከ ይሁን። ደግሞ በብዙ ናፍቆት ወደ እናንተ መጥቻለሁ ማለት ነው። ከሁለት ሳምንት በላይ አይደለ የተጠፋፋ ነው ኦልሞስት ማለት ነው። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። ጌታ በዚህ አለ፣ የአባቴ መንፈስ በዚህ አለ። ይህንን ቪዲዮ ለቅዱሳን ወገኖቻችሁ ሼር በማድረግ ጥቂት ደቂቃ ሰጣችኋለሁ። ዛሬ ፕሮፌቲካል ናይት ይኖረናል። ሃሌሉያ፣ ተነብያለሁ። አሜን። ለታመሙ ሰዎች መጸለይ ይፈልጋለሁ። በእግዚአብሔር ሕልውና በእግዚአብሔር መንፈስ ውስጥ ነው ያለሁት። የልዑል እግዚአብሔር መንፈስ በእኔ ላይ ነው ያለ። የአባቴ መንፈስ በእኔ ላይ አለ። የክብር መንፈስ በእኔ ላይ አለ። የትንቢት መንፈስ በእኔ ላይ አለ። የኃይል መንፈስ በእኔ ላይ አለ። ኢየሱስ ያድናል። የናዝሬቱ ኢየሱስ የጌታ የእግዚአብሔር መንፈስ በላይ ላይ ነው እንዳለ፣ እግዚአብሔር ቀብቶኛል እንዳለ፣ ለታሰሩት መፈታትን፣ አሜን፣ በግዞት ቤት ላሉ መፈታት። እግዚአብሔር አምላክ ይህንን ምሽት የተአምራት ምሽት ያደርገዋል አምናለሁ። መንፈስ ቅዱስ ጌታ እግዚአብሔር በኃይል ይናገረናል። ለታወሩ ማየት፣ ለታመሙ ፈውሰን። እግዚአብሔር አምላክ የተዘጉ በሮችን ይከፍታል፣ ቀንበርን ይሰብራል። ብዙ ነፍሳት ነፃ የሚወጡበት ምሽት ነው። ጠላት አይኑ እያየ ጆሮው እየሰማ የሰማይ አምላክ እግዚአብሔር በእናንተ ላይ በቤታችሁ ላይ በትዳራችሁ ላይ የጽድቅን ፀሐይ በጌታ በኢየሱስ ስም ያወጣል። አሜን ነው ወይ? ኢየሱስ ያድናል። ምናልባት የእግዚአብሔርን ቃል ላልሰብካችሁ እችላለሁ። ዛሬ ምሽት ግን ፕሮፌቲካል የሆኑ ቃላት ወደ እናንተ እያመጣው በትንቢት መንፈስ ሆኜ እናገራለሁ። የሁለት ዓለም በሮቻችንን የሰማይ አምላክ እግዚአብሔር ይከፍታል። የትኛውም ያጎበጠንን ቀንበር ይሰብራል። ክብር ለመንፈስ ቅዱስ ሲሆን ይህን ቪዲዮ ሼር በማድረግ አብራችሁኝ እንድትቆዩ ሁላችሁንም በጌታ ፍቅር ጠይቃችኋለሁ። ኢየሱስ ክርስቶስ ትላንትና ዛሬ ደግሞ እስከ ለዘላለም ድረስ ሕያው ነው። የሕያዋን ሁሉ አምላክ በመካከላችን ተገልጦ ተአምራትን በኢየሱስ ስም ያደርጋል። ዘመን ያስቆጠረ እንቆቅልሽ፣ ዘመን ያስቆጠረ ቀንበር፣ ዘመን ያስቆጠረ በሽታ፣ ዘመን ያስቆጠረ አለመሳካት፣ ዘመን ያስቆጠረ ነቀፌታ ኢፓናሲ ከማንዶስ አናሲ ላቪና ዳሲ ካባርዴኔሴ ካቫሎሴ ባናሲ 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 ማሎሲ ካባርዴኔሲ ለአባይ ከመሺላ። አቤት ዛሬ አንድ ሰው አጠገቤ ቢኖር በናዝሬቱ ጌታ በኢየሱስ ስም የሆነ መንፈስ ይሰማኛል። የልዑል እግዚአብሔር መንፈስ በላይ ላይ እንዳለ ይሰማኛል። ኢየሱስ ያድናል። ዘመን ያስቆጠረ ነቀፌታ፣ ዘመን ያስቆጠረ ቀንበር፣ ዘመን ያስቆጠረ በሽታ፣ ዘመን ያስቆጠረ ነቀፌታ፣ ዘመን ያስቆጠረ ጭንገፋ፣ ዘመን ያስቆጠረ አለመሳካት ኢን ዘ ኔም ኦፍ ጂሰስ ዛሬ በጌታ በኢየሱስ ስም ሰብረዋለሁ። እግዚአብሔር ላይ ላይ ባስቀመጠው በትንቢት መንፈስ ሆኜ እናገርባቸዋለሁ። የሰማይ አምላክ እግዚአብሔር ታላቅን ነገር በመካከላችን ያደርጋል። ሃሌሉያ! ኢየሱስ ያድናል። ስለ ምድራችን ስለ ኢትዮጵያ አብዝታችሁ በእግዚአብሔር ፊት ጸልዩ።
እኔ እየጸለይኩኝ ነው። በጾምና በጸሎት ውስጥ ነው ያለሁት። ለዚህ ነው ዝም ብዬ ቃል ስላለኝ መናገር ስለምችል መስበክ ስለምችል መተንበይ ስለምችል አይደለም ወደ ላይፍ የምመጣው ምላችሁ። እግዚአብሔር ከሰማይ ድምፅ ሲያመጣ ያ የሰማይ ድምፅ የሆነ ሰንበዴ ቤትን ሼክ እንደሚያደርግ እርግጠኛ ሲሆን ወደ እናንተ የምመጣው። ሰማይ ዝም ካለ ስድስት ወር ዝም ላለ፣ ሰማይ ጸጥ ካለ ለአንድ ወር ላልመጣ እችላለሁ። ግን የሰማይ አምላክ እግዚአብሔር ሲናገረኝ ከሰማይ ድምፅ ለእናንተ የሚጠቅም ለጥቅማችሁ የሚሆን ቀንበራችሁን የሚሰብር ነቀፌታችሁን የሚያስወግድ የሰማይ ድምፅ ወደ እናንተ ሲመጣ አይታችኋል። ብዙ ጊዜ በቀን ሶስት ጊዜ ልገባ እችላለሁ። እግዚአብሔር ማለዳ ይናገራል፣ ከሰዓት ሲናገረን፣ ምሽቱ ሲናገረን፣ በቀን ሶስት ጊዜ ላይ እገባለሁ። ሰማይ ዝም ሲል እኔም አብሬ ከሰማይ ጋር ዝም እላለሁ። ለዚህ ነው በሶስተኛ ሳምንት ወደ እናንተ እየመጣ ያለሁት። የሰማይ አምላክ እግዚአብሔር የልጆቼን የሁለት ዓለም በሮቻቸውን እከፍታለሁ ብሎኛል። ዛሬ በጌታ በኢየሱስ ስም እግዚአብሔር ጠላቶቻችሁ አይናቸው እያየ ራሳችሁን በክብር በኢየሱስ ስም በዘይት የሚቀባበት ምሽት ነው። ደጆች በፊታችሁ ይከፈታሉ። የታመሙ ሰዎች ይፈወሳሉ። ኢየሱስ ያድናል። ስለ ኢትዮጵያ አብዝታችሁ ጸልዩ። ከዚህ በፊት ነግራችኋል። የሰማይ አምላክ እግዚአብሔር ገና ነገሩ ከመሆኑ በፊት ነገሩ ተገልጦ ወደ ገሃዱ ወደ ኮስሞ ዓለም ሳይመጣ ከመንፈስ ዓለም የምሰማውን ድምፅ ሁል ጊዜ ወደ እናንተ አመጣለሁ። ስለ ኤዥያ ነግሬያቸዋለሁ። ስለ ቻይና ነግሬያቸዋለሁ። ብዙ ቻይናውያን ሰማዕታት ሲሆኑ በመንፈሴ አያለሁ። ቻይና ምድር ላይ ሰዎች ስለ ወንጌል አንገታቸው ሲቀላ አያለሁ። የሰማይ አምላክ እግዚአብሔር ይናገረኛል ብዬ ነግሬያቸዋለሁ። ቻይና ይህን ሰሞን ሚዲያ ላይ ሰምታችኋል፣ ምን እየሆነ እንዳለ ቅዱሳን ምን እየሆኑ በዛ ስደቱን መከራውን ረሃቡን ልክ በሐዋርያቱ ዘመን እንደነበረ በቻይና በቅዱሳን በቤተ ክርስቲያን ላይ ሰልፍ መጥተዋል። ስለ ቻይና አብዝታችሁ ጸልዩ። ኢየሱስ የሚለውን ስም በቻይና ምድር እንዳይጠራ አያችሁ። የሉሲፈር መንግስት፣ የሰይጣን መንግስት የክራይስትን ስም የኢየሱስ ክርስቶስን ስም በቤተ ክርስቲያን እንዳይነገር እንዳይጠራ በሶሻል ሚዲያ እንዳይነገር የስሙን ታላቅነት የስሙን ሉዓላዊነት የስሙን አዳኝነት የስሙን ፈዋሽነት ያወቀ ሉሲፈር በቅዱሳን ላይ ሰልፍ አስነስቷል። ነግሬያቸዋለሁ። ስለ ኢትዮጵያም ነግሬያቸዋለሁ። በኢትዮጵያ ውስጥ የእርስ በእርስ ጦርነት አያለሁ። ይህ ጦርነት ደግሞ የሃይማኖት ጦርነት ነው ብዬ አስቀድሜ ነግሬያቸዋለሁ። እግዚአብሔር አምላክ መንፈሳዊ ዓለም ላይ ነገሩ ከመሆኑ በፊት አስቀድሞ እግዚአብሔር ሲናገር ቅዱሳን በዛ መንፈስ ነው። እስኪ የሚያስታውሰዋለ የሃይማኖት ጦርነት አያለው ብዬ ስናገር በሙስሊም ወንድሞቻችንና በኦርቶዶክስ ተዋህዶ ቤተክርስቲያን እንዲሁም በፕሮቴስታንት መካከል የእርስ በእርስ ጦርነት አያለው፣ ብዙ ሰዎች ሲሞቱ አያለው ብዬ አስቀድሜ ከወራት በፊት አልተናገርኩም? ይህንን የሚያስታውስ ከኔ ጋር የነበረ ሰው ካለ የሰማይ አምላክ እግዚአብሔር ዘመናችሁን ይባርክ። አያችሁ፣ እግዚአብሔር ቀድሞ ሲናገር በእግዚአብሔር ድምፅ ኮንሽንስ መሆን ያስፈልጋል። መንቃት ያስፈልጋል። መጸለይ ያስፈልጋል። ነገሩ ተገልጦ ወደ ኮስሞ ዓለም ወደ ገሃዱ ዓለም እንዳይመጣ አብዝተን ልንጸልይ ይገባናል። ኢየሱስ ያድናል። ስለ ሰባቱ ዘመን እግዚአብሔር አምላክ ስለተቀጠረው ዘመን ነግሬያቸዋለሁ። እግዚአብሔር አምላክ አራትና ሶስት ዓመት ሰባቱ ዘመን ለሁለት ተከፍሎ እግዚአብሔር ያሳየኛል። በዓለማችን ላይ የሚሆነውን ነገር ነግሬያቸዋለሁ። ወንጌል በአሜሪካ፣ በካናዳ፣ በአውስትራሊያ፣ በቻይና እንዳይሰበክ የሉሲፈር መንግስት እንዴት እንደወጣ ተናግሬያለሁ። ኢትዮጵያ ላይ ሊሆን ያለውን ነገር ነግሬያለሁ። አራቱ ዓመት አስገዳጅ ነው ብዬ ነግሬያቸዋለሁ። የአውሬው ሲስተም በቁጥር የሰውን ማይንድ ሴት ኦፍ ማይንዳችንን ኮንትሮል ለማድረግ የሉሲፈር መንግስት እንዴት እየሰራ እንደሆነ ድብቅ አጀንዳቸውን ምክራቸውን ሰምቼ ከመንፈስ ዓለም እግዚአብሔር የተገለጠውን እግዚአብሔር እውቀት ያለውን ነገር ባይዘወ አንዱ የእግዚአብሔርን ባህሪ ልንገራቸው። እግዚአብሔር አምላክ አስቀድሞ ነገሩ ከመሆኑ በፊት ከመጀመሪያ ፍጻሜውን የሚናገር አምላክ ነው። በእግዚአብሔር ፊት የተሰወረ ነገር የለም። ነገር ሁሉ በፊቱ የተገለጠ ነው። ልብን ኩላሊትን የሚመረምር ነው የሰማይ አምላክ እግዚአብሔር። እኔ ወርሺፕ ማረገው የሚገዛለት ልጅነቴን፣ ህይወቴን፣ ዘመኔን፣ ቢዝነሴን፣ ህይወቴን፣ አገልግሎቴን፣ እውቀቴን፣ ልጅነቴን የሰጠሁት እርሱ የድንግል ማርያም ልጅ ክርስቶስ ኢየሱስ ነገር ከኮስሞ ዓለም ላይ ከመገለጡ ከመምጣቱ በፊት አስቀድሞ ይነግረኛል። ያንን ነገር ነው ወደ እናንተ የማመጣው። ስለዚህ አብዝታችሁ ስለ ምድራችን ጸልዩ። ይሄ ሰሞን ማህበራዊ ሚዲያ ላይ ይሄ ሁሉ ነገር ሲሆን
እኔ ግን አስቀድሜ እግዚአብሔር የተናገረኝን ድምጽ እያብሰለሰልኩኝ በእግዚአብሔር ህልውና ሆኜ እጸልይ ነበር። ስለ ጎንደር ስናገር ማን ነው የሚያስታውስ? ስለ ጎንደር ጎንደር ላይ እንዲያ ያለው በጎንደር ከተማ ላይ አባቶይ ጎንደር በደም ትሸፈን እያልኩኝ አብዝቼ ደጋግሜ ስለ ጎንደር ጸልያለሁ። ኢትዮጵያ ሰሜን ጎንደር ብዬ ጸልያለሁ። ስለዚህ የሰማይ አምላክ እግዚአብሔር አሁንም እየተናገረን ስለሆነ እግዚአብሔር ለነገስታቶች ማስተዋል፣ ለባለስልጣኖች ማስተዋል እንዲሰጥ አብዝተን ልንጸልይ ይገባናል። ለምድራችን አብዝተን ልንጸልይ ይገባናል። እቺ አሁን ያለችውን ቤተክርስቲያን ተዋት ብያቸዋለሁ፣ እናንተ አልሰማላችሁኝ እንጂ ቤተክርስቲያን ምርኮኛ ሆናለች። የተሰጣትን የስልጣን ቃል አስቀምጣ አያችሁ። በቤተክርስቲያን ዳንኪራ ዘፈን፣ በቤተክርስቲያን ዝሙት እርክሰት፣ በቤተክርስቲያን ዘረኝነት፣ በቤተክርስቲያን ሐሜት ውሸት ገብቷል። ከዚህ ነገር የተነሳ አሁን በእኔ ዘመን ያለችውን ቤተክርስቲያን እግዚአብሔር ተጸይፏታል። ይህንን ነገር ማወቅ መቻል አለባችሁ። ስለዚህ አብዝታችሁ ስለ ምድራችሁ ጸልዩ። አብዝታችሁ አያችሁ፣ አባት የሚባሉት አማድ የሚባሉት እግዚአብሔር ስልጣን የሰጣቸው የገሃነም ደጅ የማይቋቋማት ቤተ ክርስቲያን፣ የመንቀል የመትከል የማሰር የመፍታ ስልጣን ያለት ቤተ ክርስቲያን እጅና እግሯን አጣምራ ተቀምጣ የፖለቲካ ጥገኛ ሆናለች። ከዚህ ነገር የተነሳ ሐሰተኛ ነቢያቶች የሐሳዊው ክርስቶስ ኢየሱስ ባሪያ አገልጋይ የሆኑት ሐሰትን በቤተ ክርስቲያን አሽልከው ያስገቡ እነዚህ የሐሰት ነቢያቶች ቤተ ክርስቲያንን የጭፈራ ማዕከል አድርገዋታል። ክርስቶስ በገዛ ደሙ የዋጃትን፣ ክርስቶስ የተንከራተተላትን፣ ክርስቶስ የደማላትን፣ የተወጋላትን፣ የተዋረደላትን፣ ክርስቶስ ኢየሱስ አደባባይ ቀራንዮ መስቀል ላይ የተሰቀለላትን ቤተ ክርስቲያን የዳንስ ማዕከል አድርገውታል፣ የጭፈራ ማዕከል አድርገውታል። ከዚህ ነገር የተነሳ የሰማይ አምላክ እግዚአብሔር ቤተ ክርስቲያንን ተጸይፏል። ተመልከቱ፣ ጭሮ ነው ማን ነው የሚባል ይሄ አገልጋይ ሐሰተኛ ነቢይ በቤተ ክርስቲያን ጭፈራ ሹልኮ ያስገባ። ደሴም የእሱን አይነት ተግባር የሚፈጽሙ የክርስቶስ ኢየሱስን ወንጌል በየአደባባይ እንዲነቀፍና እንዲሰደብ ምክንያት የሚሆኑ በጣም ብዙዎች ናቸው። ስለዚህ በቃ ልንላቸው ይገባል። ቤተ ክርስቲያን የክርስቶስ ደም የፈሰሰላት ቤተ ክርስቲያን ክብርት ናት። ቤቴ የጸሎት ቤት ይባላል እንጂ እናንተ ግን የወንበዴዎች ዋሻ አደረጋችሁት፣ የዘረኞች የቀማኞች ዋሻ አደረጋችሁት፣ የፖለቲካ መሸሸጊያ አደረጋችሁት። በቤተ ክርስቲያን ፖለቲከኞች ገብተዋል፣ ዘረኞች ገብተዋል፣ ሌቦች ገብተዋል፣ ቀማኞች ገብተዋል። የመበለቶችን ቤት የሚበሰብሩ ሴቶችን የሚያስነውሩ ወንዶችን የሚደፍሩ ገብረ ሰዶምን የሚያስፋፉ ሌስቢያንስን የሚያስፋፉ በቤተ ክርስቲያን ሾልከው ገብተዋል። ወገኔ ንቃህ፣ ኑ ልትል ይገባል። በእግዚአብሔር መንፈስ ሆነ ልትነቅል ይህንን አሰራር ልትቃወም ይገባል። በኤልያስ ዘመን እኮ የእግዚአብሔር ቤተ ክርስቲያን ቆሽሾ ስለነበረ ኤልሳቤል በእግዚአብሔር ቤተ ክርስቲያን የነበሩትን እውነተኛ ነቢያትን አሳዳ በአለት ንቃቃትና በገደል መሸሸጊያ ሕይወታቸውን መራራ አድርጋ በነበረበት ዘመን በንጉሥ አካፍ ፊት ቆሞ አንዱ ኤልያስ ከአፌ ቃል በስተቀር በእነዚህ ዓመታት ጠልና ዝናብ በዚህ ምድር ላይ አይሆንም ብሎ ሰማያትን ሶስት ዓመት ተኩል የዘጋ የወንጌል አርበኛ የጽድቅ ጀግና ነበር ያ እግዚአብሔር ሰው። ልክ እንደ ኤልያስ ልንጨክን፣ ልንወግን፣ ከእግዚአብሔር ሐሳብ ጋር ልንቆም፣ እግዚአብሔር የሚጠላው ልንጠላ፣ እግዚአብሔር የሚጸየፈው ልንጸየፍ ይገባናል። ቤተ ክርስቲያን ዳንስ አያችሁ። ዓለማዊነት ገና ከልባቸው ተነቅሎ አልወጣም። ሴሰኝነት ከልባቸው ተነቅሎ አልወጣም። ገና አልሞቱም። አሮጌው ማንነታቸው ከእነርሱ ጋር ሕያው ነው። አሮጌው ማንነታቸው ገና ከክርስቶስ ኢየሱስ ጋር በቀራንዮ መስቀል ላይ አልተሰቀለም። ከዚህ ነገር የተነሳ እህቶቻችን በቤተ ክርስቲያን ዳንስ፣ ወንዶች በቤተ ክርስቲያን ዳንስ፣ ነቢያቶች በቤተ ክርስቲያን ዳንስ። አያችሁ ወንጌል እንዴት ይሰበክ? ነፍሳት እንዴት ከጨለማ ወደ ብርሃን ይምጡ? እንዴት የኢየሱስን አዳኝነት እንስበክ? ትውልድ እንዴት ወንጌል ይስማ? ይሄ የዊሽክራፍት ስፒሪት ነው። ይሄ የአዳልሞቲ ወሰንጋላ የጠቋር የድፍትርና የቅጠል በጣሽ ስርማሽ መንፈስ ነው። ይህ የአንታይክራይስት ስፒሪት ነው። ወዳቼ መቃወም አለብህ፣ በቃ ማለት አለብህ። ስለዚህ አብዝታችሁ ጸልዩ። በእግዚአብሔር መንፈስ፣ በእግዚአብሔር ህልውና፣ በእግዚአብሔር መንግስት ጉዳይ አትደራደሪ፣ አትደራደር። ወንጌል እውነት ነው። አባቶቻችን የተሰደዱለት
አንገታቸውን ለሰይፍ አሳልፈው የሰጡት እስከ መጨረሻ ተከትለው ውርደታቸውን በክብር ይዘዋቸው ስለ ወንጌል አንገታቸው እነ ያዕቆብ የተቀላለት እነ ጳውሎስ እነ ጴጥሮስ ዘግዝቀው የተሰቀሉበት ወንጌል ነው። ይህ ወንጌል እቃቃ ጨዋታ አይደለም። ስለዚህ አብዝታችሁ ጸልዩ። አሁን ስላለችው የክርስቶስ መልክ ስለጠፋባት ቤተክርስቲያን፣ አሁን ስላለችው ዓለማዊነት ሾልኮ ስለገባባት ቤተክርስቲያን፣ አሁን ስላለችው እጅና እግሯን አጣምራ ስለተቀመጠችው ቤተክርስቲያን አብዝታችሁ ጸልዩ። የሰማይ አምላክ እግዚአብሔር ደግሞ በነገር ሁሉ ይረዳናል። ኢየሱስ ክርስቶስ ያድናል። አባቶ ይጸልያለሁ። የወንጌል ጠላት በኢየሱስ ስም እጆ የደረቀ ይሁን። መሰዊያቸው የተሰነጠቀ ይሁን። መንግስታቸው የፈረሰ ይሁን። እሳት ከአርያም ወጥቶ ይብላቸው በጌታ በኢየሱስ ስም። ልጅ ክርስቶስ ኢየሱስ የተዋረደለት ወንጌል፣ የሞተለትን ወንጌል ሊያቃልል የወጣ የአንታይ ክራይስት ስፒሪት በኢየሱስ ስም የተገለበጠ ይሁን። ወዳጆቼ ነግሬያቸዋለሁ ከዚህ በፊት እኔ ደግሜ ደጋግሜ፣ ለዚህ ነው ብዙ ትሰማላችሁ ነገር ግን ስለማታስተውሉ አይሆንም ያለው የናዝሬቱ ኢየሱስ። ደጋግሜ ነግሬያችኋለሁ፣ ይህ ዓመት አያልፍም፣ ሰባት የሞት መላእክቶች አያለሁ ብያችኋል። የሰማይ አምላክ እግዚአብሔር በአርቱ ዓለም በቤተ ክርስቲያን በጣም ሴሌብሬቲው ዓለም ላይ በመስጊዶች በካቶሊክ በኦርቶዶክስ ተዋህዶ በፕሮቴስታንት በአርቱ ዓለም ብዬ ነግሬያችኋለሁ፣ የወጣ የሞት መልአክ አይቻል። ንስሐ እንዲገቡ እንዲመለሱ እግዚአብሔር ድል ሰጥቷቸዋል። ባይመለሱ ግን ይህ የሞት መልአክ የተዘጋጁ ሰዎችን ያነሳል ብያል። አሁንም የተሰናዱ እግዚአብሔር የሞት መላእክቶችን አይቻል። የሰማይ አምላክ እግዚአብሔር ምስክርን፣ የሰማይ አምላክ እግዚአብሔር ከቤቴ ጀምሮ አጠራለሁ ይላል። ከቤቴ ጀምሮ አጠራለሁ። ተመለሱ፣ ንስሐ ግቡ። ከፊታችሁ ጥፋት አለ፣ ከፊታችሁ ሞት አለ፣ ከፊታችሁ እግዚአብሔር የሚታገስበት ዘመን አብቅቷል። ቢኮዝ የሰማይ አምላክ እግዚአብሔር ምትክ የሌለውን አንድያ ልጁን መስዋዕት አድርጎ ሰውቶታል። አሁን የክርስቶስ ኢየሱስ ደም እያክፋፋችሁ በቤተ ክርስቲያን ነውርን፣ በደል፣ ግፍ፣ ኃጢአትን እያደረጋችሁ አብ አባት እናንተን የሚታገስበት ዘመን የለም። ስለዚህ ተመለሱ፣ ንስሐ ግቡ። እግዚአብሔር እድል እየሰጣችሁ ነው። አይ የምትሉ ከሆነ ግን እርግጠኛ ሆኜ እነግራችኋለሁ፣ ከፊታችሁ ሞት አለ። ትዋረዳላችሁ። ብዙ ሐሰተኛ ነቢያቶች ይዋረዳሉ። ብዙ ክርስቶስ ኢየሱስን እንዲነቀፍ ምክንያት የሆኑ ሐሰተኛ አገልጋዮች በክርስቶስ ኢየሱስም ይህን ዓመት አይሻገሯትም። እንደ እግዚአብሔር ነቢይ ይናገራሉ። በጌታ በኢየሱስም ከፊታችሁ ጥፋትና ሞት አለ፣ ተመለሱ ይላል የሰራዊቱ ጌታ እግዚአብሔር። ጆሮ ያለው ትውልድ ካለ ይስማ። ሃሌሉያ። ስለ አውሮፓ ስለ አሜሪካ ነግሬያቸዋል፣ አይቀጥሉም። ጥፋት ከፊታቸው አለ። እግዚአብሔር አምላክ አሁንም ሚዲያ ላይ ገብታችሁ ማየት ትችላላችሁ። የእነሱ ዓመት አልቆ ኒው ይርን እነሱ ሴሌብሬት አድርገው ሲቀበሉት ኖ፣ የሰማይ አምላክ እግዚአብሔር ዓመቱ እስኪያልቅ የሚመጣባቸውን ሰባት መቅሰፍት እግዚአብሔር ተናግሯቸዋል። ሰምታችኋል። ጆሮ ያለው ትውልድ ካለ ያስብ፣ ያሰላስል፣ ያስተውል። ንስሐ እየገባ ከእግዚአብሔር ጋር ይሰናዳ። ክርስትና ፍጻሜ ያለው ህይወት ነው። ክርስትና ተረት ተረት አይደለም። ክርስትና ክርስቶስን መስለህ ከክርስቶስ ኢየሱስ ጋር ተጣብቀሽ እስከ መጨረሻ የምትጓዥበት በኋላ ብድራትሽን ከእጁ የምትቀበይበት ፍጻሜ ያለው ህይወት ነው። እኔና እናንተ መንገደኞች ነን። እግዚአብሔር በመረቀልን ዘመን የክርስቶስ ኢየሱስን እውነት ለትውልድ አብርተን በጨለማ ላይ ብርሃን ሆነን ለምድር ጨው ሆነን በተራራ ራስ ላይ ያለች ከተማ ልትሰወር እንደማይቻላት አብ አባት በእኛ ውስጥ ያስቀመጠው ነገር ተገልጦ ወጥቶ ለብዙዎች በረከት እንድንሆን ወደዚህ ምድር በዓላማ መጥተናል። ስለዚህ እግዚአብሔር አምላክ ኦልሬዲ ከዙፋኑ ተነስቷል። ቅዱሳን ነግራቸዋል፣ በጌታ በኢየሱስ ስም ነግራቸዋል። አባ በኢየሱስ ስም እጸልያለሁ፣ የወንጌል ጠላት የተመታ ይሁን፣ የቅድስና ጠላት የተመታ ይሁን። በኢየሱስ ስም ጨለማውን ከቤት ጠርጋለሁ፣ የተጠረገ ይሁን። በኢየሱስ ስም እሳት ይብላቸው፣ በኢየሱስ ስም እሳት ይብላቸው። የትኛውም ያታልሞት የወሰንጋላ መንፈስ በጌታ በኢየሱስ ስም የአንታይ ክራይስት ስፒሪት በጌታ በኢየሱስ ስም የተጠረገ ይሁን፣ በኢየሱስ ስም የተጠረገ ይሁን፣ በኢየሱስ ስም የተጠረገ ይሁን። ኢየሱስ ያድናል። አውሮፓ ምድር ላይ ትልቅ ውሃ መጥቶ ከተማ ሲከድና ያለው አያለው ካልኩ አያለው ስሰማ ሰማለው ላቸዋል። አውሮፓ ላይ አሁን ታያላችሁ በሚዲያ ውሃ መጥቶ ሲከድን አያለው ከተማ ብዙ ሰው ሲሞት አያለው። የሰማይ አምላክ እግዚአብሔር የጠለቀ ምስጢራቸውን ስለሚናገር ኤቭሪ ዴይ የሰማይ አምላክ እግዚአብሔር ያወራኛል፣ ምስጢራቸውን በፊቴ ይገልጣል።
የርኩሰት ልጆች ናቸው የአመጽ ልጆች ናቸው አላማቸውን አጀንዳቸውን ፕሮግራማቸውን እቅዳቸውን ነግሬያቸዋለሁ የሰማይ አምላክ እግዚአብሔር ሞት ያለባትን ሳፋ ሳይቶኛል እግዚአብሔር ሲቆጣ ከቁጣው ትኩሳት የተነሳ አለቶች በፊቱ እንደ ውሃ ሲቀልጡ አየሁ ብያቸዋለሁ የሰማይ አምላክ እግዚአብሔር ሲናገር የቁጣ ሰይፍ መዞ መልአክ በፊቱ ቆሞ አየሁ ብዬ ነግሬያቸዋለሁ የሰማይ አምላክ እግዚአብሔር መልአኩ ሊወጣ ሲል ተው አለ የተቀጠረ ዘመን አላለው በመንፈሴ ወደ እግዚአብሔር ሄጄ ስሰማ የተቀጠረው 7 ዓመት ነው የሰማይ አምላክ እግዚአብሔር 7ቱን ዓመት ለሁለት ከፍሎ አሳየኝ 4ቱ ዓመት የማይቀር የሚሆን የሚፈጸም ነገር እግዚአብሔር ነገረኝ 4ቱ ዓመት ውስጥ አስገዳጅ ህግ ይወጣል ሁሉም የሰው ዘር ሁሉ ማይክሮቺፕን ያስቀብራል የሚሆነው ቀጣዩ 3 ዓመት ደግሞ ጦርነት ነው አሁን 3ኛው የዓለም ጦርነት ይመጣል ብላችሁ ስጋት ልባችሁ አይግባ ብዬ ነግራችኋል አሁንም በእግዚአብሔር ፊት አብስታችሁ ጸልዩ ስለ ኢትዮጵያ ጸልዩ የሰማይ አምላክ እግዚአብሔር የተናገረኝ ያወራኝ ነገር እየደረሰ ስለሆነ እየመጣ ስለሆነ ማምለጥ እንዲሆን መሰወር እንዲሆን መሸሸግ እንዲሆንላችሁ እግዚአብሔር አምላክ እናንተና ቤቶቻችሁን እናንተና ትዳራችሁን እናንተና ዘሮቻችሁን እንዲያስመልጥ በዚህ በመጨረሻው ዘመን ክርስቶስ ኢየሱስ ሊመጣ በደጅ ባለበት ዘመን ከክርስቶስ ኢየሱስ ጋር ተጣብቃችሁ ማምለጥ እንዲሆንላችሁ በነገር ሁሉ ከሱ ጋር ተስማሙ የሳን ጊዜ ክብር ይሆንላችኋል የሳን ጊዜ መውጣት ይሆንላችኋል የሳን ጊዜ ማሸነፍ ይሆንላችኋል ክርስትና ጆሮ ያለው ትውልድ ካለ ይስማ ፍጻሜ ያለው ህይወት ነው እኔና እናንተ መንገደኞች ነን የክብር አክሊል ከፊታችን ይጠብቀናል ለፍርፋሪ ብለን የእግዚአብሔርን ክብር ለወርቅ ብለን የእግዚአብሔርን ክብር ለቤት ለስና ብለን የእግዚአብሔርን ክብር በዚህ በምድራዊ ነገር አንቀይርም ዴማስ የዚህን ዓለም ክብር ወዶ ትቶኝ ሄዷልና ዓለማዊነት ልቡን ስላሸነፈው አያችሁና አስቆረቱ ይሁዳ የናዝሬቱ ኢየሱስን የዓለም ቤዛ የሆነውን መድኃኒት ክርስቶስ ኢየሱስን ለሰላሳ ብር አሳልፈው ሸጠውታል ወዳጆቼ ዛሬ ክርስቶስን ከልባችሁ እያወጣ ያለው ምንድን ነው እነ ሄሮድስ ለስልጣናቸው ሲሉ ክርስቶስ ኢየሱስን አሳልፈው ለሞት ሰጠውታል አያችሁ ፈሪሳውያንና ሰድቃውያን በቅናት ምክንያት ክርስቶስ ኢየሱስን ለሞት አሳልፈው ሰጠውታል ዛሬ ምንድነው ክርስቶስን ከልባችን ዙፋን እያንሸራተተ ቀስ በቀስ እያወጣ ያለው ማን ነው ከልባችን መንበር ላይ ዙፋን ላይ ክርስቶስ ኢየሱስን የህይወታችን ቤዛ የሆነው የነፍሳችን ረኛና ጠባቂ የሆነው ክርስቶስ ኢየሱስን እያወጣ ያለው ምንድን ነው ስለዚህ አብዝታችሁ መንቃት አብዝታችሁ መጸለይ አብዝታችሁ ከክርስቶስ ኢየሱስ ጋር ህብረት ልታደርጉ ይገባል ኢየሱስ ያድና ይህ መልእክቴ ነው የሰማይ አምላክ እግዚአብሔር በነገር ሁሉ ይባርካችሁ የረገጣችሁትን ውረሱ አብዝታችሁ ጸልዩ እግዚአብሔር አምላክ ለዚህ ህዝብ ጉበኛ አድርጌያለሁ ብሎኛል የሚሰማ ትውልድ ካለ ይስማ ዘወትር የምነግረን ግን ተናገር ብሎኛል የሰማይ አምላክ እግዚአብሔር ስለዚህ የሚሰማ ትውልድ ካለ ይስማ በእግዚአብሔር መንፈስ በእግዚአብሔር ክብር ሆኜ እናገራለሁ አሁንም ሊመጣ ያለ ከባድ ወጀብ አለ እኔ በመንፈሴ ያየሁት ጥፋት አለ ሞት አለ ነግሬያቸዋለሁ ስለ አጣዬ ተናግሬያለሁ ስለ ሐረርጌውም ተናግሬያለሁ ከመሆኑ በፊት አስቀድሜ አውርቻቸዋለሁ ስለ ወለጋ ነግሬያቸዋለሁ ሰምታችኋል ያልሰማችሁት ነገር አሁን እየሆነ ያለው ነገር ሁሉ አስቀድሜ ከመሆኑ ከ15 ቀን ከወር በፊት ከወር ከ15 ቀን በፊት የምነግራችሁ ነገር ነው እየተፈጸመ ያለው ይሄንን ነገር በደም አንደርስታንድ እንድታደርጉ ፈልጋለሁ በእግዚአብሔር መንፈስ ሆናችሁ ጌታ ሆይ በኢየሱስ ስም አመሰግናለሁ የታመሙ ሰዎች ይፈወሱ በስራት ያሉ ነጻ ይወጡ የትኛውም ቀንበር ከዘመናቸው የተሰበረ ይሁን እስራታቸው በኢየሱስ ስም ሰም በእሳት እንደሚቀልጥ የቀለጠ ይሁን እሳት እንዳስሸተተ ፈትል በኢየሱስ ስም የታሰሩበት መታሰር በመለኮት እሳት የተበላ ይሁን ቀንበር ሁሉ ከዘመናቸው ላይ ተሰበረ ይሁን In the name of Jesus, hallelujah. ዘመኑ እንደደረሰ ዘመኑ እንደቀረበ አውቃችሁ ዘወትር ከክርስቶስ ኢየሱስ ጋር ተጣበቁ። የበለሲቷን ምልክት ኢየሱስ ዝም ብሎ አላወራም። ስለ ሰርጉ ምሳሌ ዝም ብሎ አልተናገረም። ስለ እርሻው ምሳሌ ዝም ብሎ አልተናገረም። የእግዚአብሔርን ቃል በሌሊትም በቀንም አስቡት አሰላስሉት። ከእግዚአብሔር ቃል ጋር ህብረት አድርጉ። ከጌታ ጋር ተስማሙ። ኢየሱስ ሊመጣ በደጅ ነው። አውሬውም ሊመጣ በደጅ ነው። የጠፋት ልጅ የርኩሰት ልጅ የአመጽ ልጅ የሞት ልጅ በደጅን ያለው በቤተ ክርስቲያን ሾልኮ ገብቷል ስለዚህ ሐሳቡን አትሳቱት መንቃት መቻል አለባችሁ ኖ ልትሉ ይገባል ክብር ለመንፈስ ቅዱስ ይሁን ዘመናችሁ የተባረከ ይሁን ወዳችኋለሁ አከብራችኋለሁ ስልኮች ማስተናገድ ፈልጋለሁ ቢኮዝ ነግሬያችኋለሁ ምሰብካችሁ ቃል ዛሬ የለም ብያለሁ አያችሁ ተጣበቁ ክርስቶስ ኢየሱስ
እናንተ የተቀበላችሁትን እውነት በዛ በተቀበላችሁት እውነት ጸንታችሁ እንዳትቆሙ ከቆማችሁ በስፍራ እንድትናወጡ የሚያደርግ ብዙ ነገር አለ። ብዙ ነገር አለ። ኖ ማለት አለባችሁ። የተቀበላችሁ የበራላችሁን እውነት ይዛችሁ እስከ መቃብር ድረስ መታመን አለባችሁ። እስከ ሞት ድረስ መታመን መቻል አለባችሁ። ተናግሬያለሁ፣ እግዚአብሔር ሁልጊዜ ፍጻሜን የሚናገር አምላክ ነው። በክርስቶስ ኢየሱስ ፍጻሜያችንን ነግሮናል። ፍጻሜያችን ከቅዱሳን ጋር በብርሃን የርስቱ ተካፋይ መሆን፣ ፍጻሜያችን ከክርስቶስ ኢየሱስ ጋር በብርሃን የርስቱ ተካፋይ መሆን፣ በአብ ቀኝ መቀመጥ። ይህንን እያሰባችሁ ሊመጣ ያለውን ማዕበልና ወጀብ ሳትፈሩ ከክርስቶስ ኢየሱስ ጋር መጣበቅ መቻል አለባችሁ። ጌታ ኢየሱስ የተባረከ ይሁን። ስለዚህ መተንበይ ይፈልጋሉ፣ ተነብያለሁ፣ እናገርባችኋል። መቀነት በወገብ እንደሚጠብቅ ዛሬ የሰማይ አምላክ እግዚአብሔር ወንድና ሴት ልጆቹን ከራሱ ጋር ያጣብቃል። ባንቺና በክርስቶስ ኢየሱስ መካከል እርግማን ላይገባ፣ ጨለማ ላይገባ፣ መቅሰፍት ላይገባ፣ በሽታ ላይገባ፣ ድህነት ላይገባ ዛሬ በጌታ በኢየሱስ ስም ከነፍስሽ እረኛና ጠባቂ ከሆነው ከክርስቶስ ኢየሱስ ጋር የምትጣበቂበት ምሽት ይሆናል። እግዚአብሔር አምላክ ምስክሬ ነው። የሰማይ አምላክ እግዚአብሔር ታላቅ ነገር ያደርጋል። ውሃ ግድብን እንደሚያፈርስ አምላኬ እግዚአብሔር ጠላቶቻችሁን በኢየሱስም ያፈርሳል። ደጋሚዎችን ያፈርሳል። ሟርተኞችን ያፈርሳል። አስማተኞችን ያፈርሳል። በጌታ በኢየሱስም በዚያን ቀን ቀንበሩን ከአንገት ላይ እሰብራለሁ፣ ስራትን እበጥሳል። ደግመ ከእንግዲህ ወዲያ ለሌላ ነገር አትገዛም ያለ የሰማይ አምላክ እግዚአብሔር በጌታ በኢየሱስም ለሌላ ነገር አትገዙም። ሄኖክም አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም። ነግርሃለሁ ወንድሜ፣ ነግርሻለሁ እህቴ፣ ለሞት አትገኝም። ለበሽታ፣ ለማጣት፣ ለጉስቁልና፣ ለመከራ፣ ለሐሰር በኢየሱስ ስም አትገኙም። የትኛውም የርግማን ጽዋ ከእናንተና ከዘሮቻችሁ ላይ በኢየሱስ ስም ይደፋል፣ በኢየሱስ ስም ይደፋል። ስለ ወገኑ የሚሟገት ጌታሽ አምላክሽ እግዚአብሔር እንደዚህ ይላል፣ የሚያንገዳግድሽን ጽዋ ከእጅሽ ላይ ወስጀዋል። ደግመሽ ከእንግዲህ ወዲያ አትጠጭውም። ዛሬ በኢየሱስ ስም አትጠጡትም። የርግማን ጽዋ ከእጅሽ ላይ ይደፋል። በአንቺ ላይ የተዘጋውን መቃብርሽን እከፍታለሁ ያለ እግዚአብሔር ዛሬ መቃብሮቻችሁን ይከፍታል። ሙሴ ያለው አቤት ሲለው እንደዚህ ያለው የሰማይ አምላክ እግዚአብሔር መጣና ለግብፃውያን ባሪያ እንዳትሆኗቸው ዛሬ እኔ አምላክ እግዚአብሔር የግብፅን ቀንበር ከእናንተ ላይ ሰብሬያለሁ አለ። ቀና ብላችሁ እንድትሄዱ አድርጌያቸዋለሁ አለ። ዛሬ በጌታ በኢየሱስም ያጎበጣችሁ ቀንበር ይሰባል። በኢየሱስም ሸክም የሆነባችሁ ተራራ የሆነባችሁ ነገር በኢየሱስም የተሰበረ ይሁን። በኢየሱስም የተሰበረ ይሁን። ኤችአይቪ ቫይረስ ይሰበር። ካንሰር ይሰበር። መካንነት ይሰበር። ድህነት ይሰበር። ጉስቁልና ይሰበር። በኢየሱስም ይሰበር። የትኛውም ሊሚቴሽን ስፒሪት ከዘመናችሁ ላይ የተሰበረ ይሁን። ከቤታችሁ ላይ የተሰበረ ይሁን። በኢየሱስም ይሰበር። ኢን ዘ ኔም ኦፍ ጂሰስ ጸልያለሁ። ዛሬ በኢየሱስም ነፃ መውጣት ይሆናል። ዛሬ ነግራችኋለሁ፣ ወደ ሰፊ መስክ ትወጫለች። የሁለት ዓለም በሮቻችሁን የሰማይ አምላክ እግዚአብሔር ይከፍተዋል። በኢየሱስም ጨለማችሁን ያበራል። ያቺ ሶሳራ የምትባል ሴት ለባለቤቷ ሃማ እንደዚህ አለችው፣ ይህ በፊቱ መውደቅ የጀመርክለት ሰው ዕብራዊ እንደሆነ እኔ እነግርሃለሁ አለች። መቼም ቢሆን ድል አትነሳውም አለችው። ዛሬ ነግራችኋለሁ፣ አንቺ የኪዳን ሴት፣ አንተ የኪዳን ሰው፣ በጌታ በኢየሱስም ሰይጣን ድል አይነሳ፣ ሰይጣን ድል አይነሳሽም። ድል ያንቺ ነው። ማሸነፍ ያንተ ነው። መውጣት ያንቺ ነው። መውጣት ያንተ ነው። ስኬት እናንተ ነው። ዛሬ በኢየሱስም ጠርምሰ ትሄዳል። መሻገር ይሆንላል። የሰማይ አምላክ እግዚአብሔር ገና በባርነት ላለ ህዝብ፣ በመከራ ላለ ህዝብ፣ በለቅሶ ሸለቆ ላለ ለኪዳን ህዝብ እግዚአብሔር በባሪያው በኩል መጣና ከፊት ላለው ገና እኮ በመሃል ያለው ነገር እግዚአብሔር አላወራቸውም። ከፊት እግዚአብሔር ማርና ወተት በፊታቸው አለ አላቸው። እግዚአብሔር አምላክ ከነአን የምትባል ምድር አለች አለ። ወደ ተስፋይቱ ምድር ትገባላችሁ አላቸው። የሰማይ አምላክ እግዚአብሔር በባርነት ላለ ህዝብ እግዚአብሔር በረከት ያዝ፣ እግዚአብሔር ከፍታ፣ እግዚአብሔር ሞገሳይ። የኤርትራን ባህር ተሻገሩ። የኪዳን ህዝብ በቃዴስ ምድረ በዳ በተቅበዘበዘ ጊዜ ቀን በደመና ሌሊት በእሳት አምድ እየመራ 40 ዓመት ሙሉ የሰይ ተራራ ይዞሩ ነበር። እግዚአብሔር መጣና ይህን የሰይ ተራራ መዞር በቃ አላቸው። በቃ ካለ እግዚአብሔር በቃ ነው። ዛሬ በጌታ በኢየሱስ የትኛውም ተራራ የሆነባችሁ ነገር ያቅበዘበዛችሁ፣ ዘመናችሁን የበላ፣ ህይወታችሁን የበላ በጌታ በኢየሱስም በልጄ ዘሩባቤል ፊት ምንድነ ደልዳላ ሜዳ ትሆናለ እንደተባል የትኛውም ተራራ የሆነባችሁ ነገር አላስወጣለ። ወደ ተስፋ ቃላችሁ እንዳትገሰግሱ፣ ዘመናችሁን የያዘ፣ በረከታችሁን፣ ትዳራችሁን የያዘ በኢየሱስም ደልዳላ ሜዳ ሆነ።
name of Jesus, dandala meda hona. Jesus som dandala meda hona in Jesus mighty name. Woo, Jesus yatna. Yatinyom kambar kas zaman achillai bay Jesus som tasabra. Geta ho hisbind te barak is alyan. De judge bavida choy kafatu. Mabarak ne barkacho, mogasunacho, hailunacho geta ho, tababunacho, masawalunacho. በኢየሱስ ስም በሚሄዱ በስፍራ ሁሉ የደለሽ መንፈስ በፊታቸው ይውጣ። መከናውን ስኬት ይሁንላቸው። የትኛው እርግማን ከዘመናቸው ላይ ተሰብረ ይሁን። ሃሌሉያ።